ሰላም የትንሿ ሲኒማ ቤተሰቦች እንዴት ቆይታችኋል? ዛሬም በሌላ ፊልም ተመለሰን ሲሆን በ2022 ተሰርቶ ለይታ የቀረበውን Sid is Dead የተሰኘው ፊልም አብረን እናያለን። ፈታ ዘና እንደምትሉበት ስለማልጠራጠር ላይክ እንድታደርጉ ላስታውሳችሁ ይመቻችሁ። ፊልሙ ሲጀምር Sid የተባለውን የዩኒቨርሲቲ ተማሪ የሆነውን ልጅ ያሳየን ይሆናል። በትምህርት ቤት ውስጥ ቼክ እንኳን ከማይደረጉ ተማሪዎች ውስጥ አንደኛውና ዋንኛው ነው። ሁልጊዜ ብቻውንና ነጠል በማለት ነበር ጊዜውን የሚያሳልፈው። Sid በህይወት ውስጥ 3 ህጎች አሉት። አንደኛው ሩል ሸታፕ ይባላል። ማለትም ዝም ማለትን መምረጥ ሲሆን የትም ቦታ ቢሄድ እንኳን ዝምታን መምረጡ ምንም አይነት ችግር ውስጥ እንደማይከተው ስለሚያምን ይሄንን ህግ ይከተላል። ሁለተኛ ሩል ብሎ ያስቀመጠው ደግሞ ዶንት ስታንድ አውት፣ ማለትም ከሌሎቹ ወጣ ብሎ እይታን አለማግኘትና ትኩረትን አለመፈለግ ይሆናል። Sid ሁሌ የሚያደርገው ትምህርቱን መማር፣ መጻፎችን ማንበብ፣ አለፍ ሲል ደግሞ በትምህርት ቤታቸው ውስጥ በሚገኘው የፕሮግራሚንግ ክላስ ውስጥ መሳተፍና የኮምፒውተር እውቀቱን ማሳደግ የዕለት ተዕለት ስራው ነው። ሶስተኛውና የመጨረሻው ህግ ደግሞ ዶን ፋክ ዊዝ ቻክ የሚል ሲሆን ቻክ ከሚባለው የትምህርት ቤታቸው ጉልበተኛ ልጅ ጋር ምንም አይነት ሰፋጣ ውስጥ አለመግባት ነው። ቻክ በአጋጣሚ እንኳን የተናደደበትን ሰው ከመግደል ወደኋላ ማይል ሲሆን ፋቶችን እያጠፋና ብዙ ሰው እየገደለ የተለያዩ ቪዲዮዎችን ዩቲዩብ ላይ ይለቃል። አባቱ እጅግ በጣም ታዋቂና ባለሀብት ሰው ስለሆነ ከተለያዩ ከፖሊስ ክሶች በዚህ ምክንያት ሊያመልጥ ችሏል። በሌላ በኩል ጂም የተባለውን የሲድ ጓደኛ እንመለከታለን። የጂም ትልቁ ህልም በተለያዩ ሶሻል ሚዲያዎች ላይ እጅግ በጣም ታዋቂ ሰው መሆን ነው። እናም ጂም ሲድ ካወጣቸው 3 ህጎች ጋር እጅግ በጣም ተቃራኒ የሆነ ህይወት ያለው ሲሆን ከሲድ ጋርም በዚህ ጉዳይ በጣም ብዙ ጊዜ ይጨቃጨቁ ነበር። እንደተለመደውም ሲጨቃጨቁ በድንገት ሲድ ቲቭ የተባለችውን ከድሮ ጀምሮ የሚያፈቅራትን ልጅ ይመለከታታል። ለመጨረሻ ጊዜ ከዚች ልጅ ጋር የተነጋገሩት በ8 ዓመታቸው በበረዶ መንሸራተቻ ላይ ሲጫወቱ ሲሆን አሁን ላይ ፈጽሞ ፍቅሩን ሊገልጽላት አይችልም፣ ምክንያቱም ቻክና ቲፍ ግንኙነት አላቸው። ከክላስ በኋላ ሲድና ጂም አብረው ሆነው ሉና የተባለች ጓደኛቸውም ከነሱ ጋር በመምጣት ትቀላቀላለች። ሲድ ጂንና ሉና ግንኙነት እንዳላቸው ይጠረጥራል። ነገር ግን ሁለቱም በዚህ ጉዳይ ላይ ሁለታቸውም ምንም አይነት የፍቅር ስሜት እንደሌላቸው ይናገሩ ነበር። ከክላስ በኋላ ጂም ወደ ቤት ሲገባ እናቱና አክስቱ ዛሬ እኮ አርብ ነው፣ ለምንድን ነው ሆም ካሚንግ ፓርቲ ላይ ያልሄድከው ይሉታል። ሲድም ከልጅነቱ ጀምሮ እንደዚህ አይነት ነገር ስለማይወድ መሄድ እንደማይፈልግ ይነግራታል። እናቱም እንደዚህ አይነት አጋጣሚዎች ላይ መሄድ እንዳለበትና ወደፊት ትውስታዎቼ ብሎ የሚይዛቸው ነገር ሊኖር እንደሚገባ ትነግረዋለች። ነገር ግን ሲድ ፈጽሞ ፍላጎት እንደሌለው ይነግራታል። እሷም ከዚህ በላይ ልታስጨንቀው ስላልፈለገች እሺ በማለት ትቀበለዋለች። ሲድ ከአርብ ምሽት ጀምሮ ያሉ ቀናቶችን የኮምፒውተር ጌም በመጫወት ለማሳለፍ ወደ ክፍሉ ገብቶ ጌሙን መጫወት ይጀምራል። ሰኞ ደርሶም ወደ ክፍል በሚሄድ ሰዓት ለ72 ሰዓት ሙሉ ሳይተኛ ስለቆየ ነገሮች ሁሉ ብዥ ማለትና ኃይለኛ የራስ ብታት ስሜት ይሰማዋል። ምግቡን በደንብ አድርጎ ቢበላም ነገር ግን በስፖርት ሜዳ ላይ ኳስ እንኳን የመምታት አቅም አልነበረውም ነበር። ኃይለኛ የህመም ስሜት ውስጥ ሆኖ ሳያስበው ቻክ የሚባለውን ልጅ የንቀት ንግግር ይናገረዋል። ቻክም ምንም ሳያንገራግር በፍጥነት ነበር እሱን መደብደብ የጀመረው። አስተማሪያቸው በድንገት መጥቶ ወዲያው ያገላግላቸዋል። ነገር ግን ራሱን ማያውቀው ቲፍ አስተማሪዎቹንም ይሳደባል። ሲድ ለመጀመሪያ ጊዜ ነበር 3ቱንም የህይወቱ ህጎች የሰበራቸው። በዚህ ነገር በጣም የተናደደው ቻክ በሚመጣው 2 ሳምንት ውስጥ እሱን እንደሚገለው ይዘትበታል። ሲድ በዚህ ሰዓት ራሱን ከሳተበት ሲነቃ የራሱ ክፍል ውስጥ ያገኘዋል። ጓደኛው ጂሚም ከሱ ጋር ነበርና ለ7 ሰዓት ራሱን ስቶ እንደነበርና ትምህርት ቤት ውስጥ በተፈጠረው ነገር ቻክ ከትምህርት ቤት ለ2 ሳምንት እንደታገደ ይነግረዋል። ሲድ በዚህ ሰዓት ደነገጠ፣ ምክንያቱም የዛሬ 2 ሳምንት ቻክ ወደ ትምህርት ቤቱ በሚመለስ ሰዓት የትምህርት ቤታቸው ሆምካሚንግ ፓርቲ የሚከበርበት ቀን ነው። ለእናቱም ቀጣዩን ፓርቲ እንደሚሄድ ተስማምተው ስለነበር ይጨንቀዋል። በነጋታው ትምህርት ቤት በሄደበት ሰዓት ሙሉ ሀሳቡ ተበታትኗል። ምክንያቱም በ2 ሳምንት ውስጥ ቻክ ሊገለው እንደሚችልና በህይወቱ እስከ ዛሬ አንድም ቁም ነገር የሚለውና ደስ የሚል ነገር አሳልፎ ስለማያውቅ ሊሞት እንደሆነ በማሰብ ይጨነቃል። ቀጣዩ ክላስ የአእምሮ ግንባታ የሚል ክላስ ነበርና አስተማሪዋ እያስተማረች ሲድ በድንገት ብድግ ይልና የአእምሮ ጤንነት ማለት እጅግ በጣም ለሰው ልጅ የሚያስፈልግ ነገር እንደሆነና ጥቅሙም ለምናደርጋቸው ነገሮች እጅግ በጣም ኃላፊነት እንዲሰማንና ማድረግ የምንፈልገውን ነገር በኮንፊደንስ እንድናደርግ ምንም ነገር በህይወታችን ቢፈጠር ደግሞ ነገሮችን የመጋፈጥና የህይወታችንን ችግሮች ራሳችን ማስተካከል እንደምንችል የሚያስተምረን ነገር ነው ይላል። ስሙን እንኳን ጮክ ብሎ ተናግሮ የማያውቀው ሲድ ይህንም በመናገሩ ሁሉም ተማሪዎች በጣም ያደንቁታል። ሁሉም ሀሳቡን ተቀላቅለው ከእሱ ጋር መደገፍ ሲጀምሩ በድንጋጤ ተነስቶ ክፍሉን ለቆ ይወጣል። ሲድ ይህንን ሁሉ ድፍረት ከየት እንዳመጣ ለራሱ ሁላ ገርሞታል። ጓደኛው ጂም ባደረገው ነገር እጅግ በጣም እንደኮራበት ይነግሯል። በዚህ ሰዓት ነበር ሲድ በድንገት ካልታወቀ ቁጥር አንድ ሚሴጅ የደረሰው። ማንነቷን የማያውቃት ሴት ስትሆን ከድሮም ጀምሮ እንደምትወደውና ዛሬ ባደረገው ንግግር እጅግ በጣም እንደኮራችበት የሚናገር ጽሑፈት ነበር። ዛሬ ደስ ብሎት ነው ወደ ቤት እየሄዳለሁ፣ ምክንያቱም ዛሬ ደፈር ብሎ ባደረገው ንግግር ብቻ አንድ እሱን የምትወደ ልጅ እንዳለች ማወቅ ችሏል። የዴሊቨሪ ስራ እንደመስራቱም እሱን ከሰራ በኋላ ጓደኛውን ያገኘዋል። እያወሩም
ቻክ በሁለት ሳምንት ውስጥ ወደ ትምህርት ቤት ተመልሶ እንደሚመጣና ሊገለው እንደሚችል እንደሰጋ ይነግራል። በጓደኛው አበረታችነትም የሆነ ነገር ማድረግ እንዳለባቸው ይነጋገሩና ይስማሙበታል። አሁን ለመሞት 14 ቀን ቀርቶኛል ብሎ ያስባል። በህይወቱ ለመጀመሪያ ጊዜ ትምህርት ቤት ሲሄድ ያለምንም ፍርሃት በኮንፊደንስ እየሄደ ነው። ጂምን በድንገት እየሮጠ ወደሱ ይሄድና ትምህርት ቤቱ ሙሉ ስለሱ ያወራ እንደሆነና መነጋገሪያ እንደሆነ ይነግረዋል። በዚህ ሰዓት ከዛች ማንነቷን ከማያቋ ሴት ቴክስት ይደርሰዋል። እዚሁ አካባቢ እንደሆነችና ያያየችው እንደሆነ ስትነግረው በአካባቢው ማን እንዳለ መመልከት ይጀምርና በድንገት ከድሮ ጀምሮ የሚያፈቅራት ቲፍ በእጇ ላይ ስልክ ይዛ ይመለከታትና እሷ እንደሆነች ያስባል። ቲፍም ወደ እነሱ ተጠግታ ባለፈው ቻክ ስላደረገበት ነገር እሱን ወክላ ይቅርታ ትጠይቀዋለች። እሱም በይቅርታው እንደሚስማማ ሲነግራት ከልብህ ይቅርታ እንዳደረግክልኝ ለማሳየት ማታ የሆኪ ጨዋታው ላይ እንድትመጣ ጋብዣለሁ እባክህ እንዳትቀር ትለዋለች። እሱም በዚህ ይስማማል። በምሽት የሆኪ ጨዋታው ላይ ኤሪክ የተባለን ምርጥ ተጫዋች እንመለከታለን። በሆኪ ጨዋታ እጅግ በጣም ጎበዝ ሲሆን የሆኪ ቡድናቸው አሰልጣኝ አባቱ ነበር። በሚያሳዝን ሁኔታ ቡድናቸው እየተመራ እረፍት ሰዓት ይደርሳል። ለእረፍት በወጡ ሰዓት የኤሪክ አባት ማለትም አሰልጣኛቸው እጅግ በጣም ይጮህባቸዋል። በተለይም ደግሞ የቡድኑ አምበል የሆነው ማለትም ልጁ ላይ እጅግ በጣም ይቆጣል። የእረፍት ሰዓቱ አልቆ ወደ አጋማሽ ጨዋታው ሊመለሱ ሲሉ ሲድ በአጋጣሚ ልብስ መቀየሪያ ክፍል ውስጥ ነበርና ኤሪክ በተፈጠረው ነገር እጅግ በጣም እየከፋው እንደሆነ ይመለከትና ያናገረው ይጀምራል። ኤሪክም ሆኪ ጨዋታ መጫወት እንደማይፈልግና አባቱ አሰልጣኝ ስለሆነ ብቻ አስገድዶት እንደሆነ እንጂ እሱ ከልቡ የሚፈልገው ዳንሰኛ መሆን እንደሆነ ይነግረዋል። ሲድም በዚህ ሰዓት ምንም ችግር እንደሌለውና አንድ ያሰበው ሀሳብ እንዳለ ይነግረዋል። ልብስም ይቀያየሩና ሲድ የኤሪክን ማሊያ ለብሶ ወደ ሜዳው ይገባል። በመጀመሪያ ጨዋታው ላይ እጅግ በጣም ፈርቶ ነበር። ነገር ግን በልጅነቱ በበረዶ ላይ እንዴት እንደሚሸራተትና እስከዛሬ ያለውን ህይወት አሁን ደግሞ ህይወቱ በ14 ቀን ውስጥ ሊያልፍ እንደሆነ እያሰበ በኃይለኛው መጫወት እንዳለበት ያስብና ይነሳል። እንደ ፕሮፌሽናል ተጫዋቾችም እየተጫወተ በመጨረሻም ያሸንፋሉ። ሲድም በድንገት ያደረገውን የጉዳት መከላከያ ከፊቱ ላይ ሲያወልቀው ሁሉም ሰዎች ኤሪክ እንዳልሆነና ሲድ መሆኑን ተመልክተው እጅግ በጣም ይደነግጣሉ። የኤሪክ አባት ያየውን ነገር ማመን አልቻለም። እጅግ በጣም ጎበዝ እንደሆነም እየነገረ ያደንቀዋል። ማታ ላይም ወደ ቤት ሲገባ ከዛች ከማትታወቅ ልጅ ቴክስት ይደርሰዋል። ቀናቶችም እያለፉ ሄደው ዛሬ 11ኛ ቀን ላይ ደርሷል። ክላስ ውስጥ የተማሪዎች ፕሬዝዳንት የሚመረጥበት ወቅት እየደረሰ ስለሆነ ተማሪዎች ምርጫ ቅስቀሳ እያደረጉ ነበር። ሜጋን በተባለች ተማሪ ትንሽ ንግግር ባለመቻሏ ብዙዎች ይስቁባታል። ሲድም በዚህ ሰዓት ከእሷ ጋር ለመስራትና ሊያግዛት እንደሚፈልግ ይነግራታል። በዚህም ከእሷ ጋር ከተስማሙ በኋላ ሲድ ከክላስ በኋላ ለተማሪዎች እጽ ወደሚሸጥ አንድ ተማሪ ልጅ ይሄድና ከእሱ ላይ ትንሽ እጽ ይገዛል። በነጋታው ሲድ ወደ ክላስ ሲሄድ ኤሪክ የዳንሰኞቹን ቡድን እንደተቀላቀለና አሁን ላይ ደስተኛ እንደሆነ ይመለከታል። ማታ ወደ ቤት ከገባም በኋላ ከዛች ማንነቷ የማይታወቅ ሴት ጋር በቻት እያወራ ያድራል። በነጋታው ወደ ትምህርት ቤት ይሄዳል። ዛሬ የተማሪዎች ፕሬዝዳንት የሚመረጥበት ቀን ነው። ሜጋን ሁሉም ተማሪዎች ፊት ለፊት ንግግር ልታደርግ ስለሆነ እጅግ በጣም ፈርታና ተጨንቃ ነበር። ወደ ሲድም ልታማክረ ስትሄድ ትንሽ እንዲያደፋፍራትና ነቃ እንድትል ባለፈው የገዛውን እጽ ይሰጣታል። ሜጋን እጽ የሚባል ነገር ሞክራ ስለማታቅ ነገሩን በጣም ትፈራለች። ነገር ግን ሲድ እሱም እንደሚያግዛት እየነገረ ያበረታታትና እኔም እንዳንቺ አንድ እጠቀማለሁ በማለት ለራሱም ይወስዳል። ንግግሩን የምታቀርብበት ሰዓት ደርሶ እያለ የተጠቀሙት እጽ ከአቅማቸው በላይ የሆነና ሁለቱም ጦዘው መድረክ ላይ መቀባጠር ይጀምራሉ። ተማሪዎቹም ደንግጠው እየቀረጿቸው ይሳልቁባቸዋል። በነጋታው በትምህርት ቤት ውስጥ ቲያትር የሚደረግበት ፕሮግራም ነበር። ቲያትሩን የምታቀርበው ቲፍ ስትሆን ጆን ከተባለ ተማሪ ጋር ነበር። ይህንን ያወቀው ሲድ ወደ ውስጥ በመግባት ጆን የሚባለው ተማሪ በቲያትሩ ሰዓት የሚጠቀመው ሜካፕ ውስጥ የሆነ ነገር ይጨምርና ፊቱ እንዲበላሽ በማድረግ ልጁ ቲያትሩን ማቅረብ እንዳይችል ያደርጋል። በዚህም ምክንያት በልጁ ቦታ ሲድ ይተካና ሲድ ቲያትሩን ያደርገዋል። ፈልጎት የነበረው ነገርም ይሆናል። በኋላ ላይ ቲፍን በአንድ ፓርቲ ላይ ሊያገኛት እንደሚፈልግ ይነግራታል። እሷም የሚመቻት ከሆነ እንደምትመጣ ትነግሯለች። በነጋታው ሲድ፣ ጂም እና ሉና በመሆን ወደ ፓርቲው ለመሄድ ቲፍን ወደ ቤቷ ሄደው ይጠሯታል። ቲፍም ከእነሱ ጋር በመሆን ወደ ፓርቲው ተቀላቅለው ይሄዳሉ። የትምህርት ቤቱ ሙሉ ተማሪ ስለነበር ደስ የሚል ጊዜ ነበር። ቲፍና ሲድም አንድ ላይ ደስ የሚልን ጊዜ እያሳለፉ ሳለ በድንገት ኬት መጣ ሳይባል ቻክ ወደዛ ቦታ ይመጣል። እንደዚህ አይነት ቦታ መገኘቷ ደስ እንደማይለው እየነገራት ቲፍን ይዟት ሊሄድ ሲል ሲድ እጁን ይዘውና ያስቆመዋል። ቻክም በንዴት አንተማ መሞቻ ጊዜን ካላጠደፍኩ ብለሃል ብሎ ሊመታው ሲል በድንገት ሳይታሰብ ውጪ የቆመው የቻክ መኪና ይፈነዳል። ቻክም በድንጋጤ ወደ መኪናው ሲሄድ ቲፍና ሲድ አንድ ላይ በመሆን ያመልጣሉ። ሲድ እየተፈጠረ ያለው ነገር በጣም ሊያስደስተውና ሊስማት ዝቅ ሲል እሷም በድንገት ታስቆመዋለች። ቲፍም ከእሱ ጋር ፍቅር መጀመር እንደማትችልና አሁንም ቢሆን ቻክን እንደምትወደው ትነግረዋለች። በዚህ ሰዓት እስከ ዛሬ በቴክስት ስታወራው የነበረው እሷ እንዳልሆነ ያስብና እጅግ በጣም ይደነግጣል። ቴክስት ስለምታደርግላት ልጅም ሲጠይቃት እሷ እንኳን ቴክስት ልታደርግለት የእሱን ቁጥር እንኳን እንደሌላት ትነግረዋለች። ጀማው እንዳለ እጅግ በጣም ደብሮት ወደ ቤት ይመለሳሉ። ሲድም ከዚች ልጅ ጋር በቻት ማውራቱን ቀጥሎ ሊያገኛት እንደሚፈልግ ይነግራታል።
ነገር ግን ልጅቷ ለታገኘው እንደማትችልና በጣም አይናፋር እንደሆነች ተነግሯለች። በነጋታው የፕሮግራሚንግ ክላስ ውስጥ ይያሉ ሲድ በድንገት በድግልና ለምን ልክ ጌም ላይ እንዳሉ ሰዎች አናደርግም ይላል። ያለውን ያልተረዳው ጓደኛው ተነስተው ቃ መስፈር ሲጀምር በዚህ ሰዓት ነበር ያቺ ልጅ ቴክስት ያደረገችለትና ሁሉንም ሲመለከተ እሱን ይያዩ ነበር። ነገር ግን እሷ ስልኳ ላይ ስለነበረች ማንነቷን ያወቀው ልክ ወደ እሷ ሊሄድ ሲል እሷም ተነስተ የሮጠች ትወጣለች። ሲድም የሮጠች ከተላትና ያስቆማትና እሷን ማናገር ይጀምራል። ልጅቷም ኬቲ እንደምትባል ተነግሯለች። በጣም አይናፋር ብትሆንም ማታ ከክላስ ውጪ ሊያገኛት ይጠይቃትና ተስማምተው ማታ ላይ ይገናኛሉ። በአጭር ጊዜ ውስጥ ሁለቱም እጅግ በጣም ኃይለኛ የፍቅር ስሜት ያድርና ግንኙነታቸውን ወደ ፍቅር ጓደኛሞች ለመቀየር ይስማማሉ። በነጋታው ምሽት ላይ ጂም ከውሻው ጋር ወክ እያደረገ ሳለ በድንገት እነቻክ ወደሱ በመኪና ይመጡና የሆነ የሶሻል ሚዲያ ቪዲዮ ሊሰሩ ስለሆነ ከነሱ ጋር መምጣት እንደሚችል ይነግሩታል። እሱም ሶሻል ሚዲያ ላይ እጅግ ተጽዕኖ ፈጣሪ መሆን ስለሚፈልግ ወዲያው ከነሱ ጋር ተቀላቅሎ መሄድ ይጀምራል። በነጋታው ሲድ ወደ ትምህርት ቤት ሲሄድ ሁሉም ተማሪዎች በሚባል ደረጃ ሁሉም ያገላምጧል፣ ግማሹ እየሰደበው ይሄዳል። አንድ ልጅም ወደሱ በመጠጋት አንድ ቪዲዮ ያሳየው ጀመር። ቪዲዮም እነቻክ ጂምን አስክረውት ስለ ሲድ ጉዳይ እጅግ በጣም ብዙ ነገሮችን ሲቀባጥር የሚያሳይ ቪዲዮ ነበር። ቲፍን ከቻክ ለመንጠቅ እጅግ በጣም እየሞከረ እንደሆነና ትምህርት ቤት ውስጥ እጽ ከሚያሻሽጡ ልጆች እጽ እንደገዛ፣ የቲያትሩ ጊዜ ላይም ጆን የሚቀባውን ሜካፕ ውስጡ የሆነ መድኃኒት ጨምሮ ልጁ ላይ ጉዳት እንዳደረሰና ኬቲ ከተባለችው ልጅ ጋር ግንኙነት የጀመረው ቲፍ እምቢ ስላለችው እንደሆነ ብቻ በጣም ብዙ የተለያዩ ነገሮችን ስለሱ ያወራውን ነገር ተመለከተ። የፕሮግራሚንግ ክላሱም ሲሄድ ሁሉም ተማሪዎች ያገላምጡታል። የሆኪ መጫወቻው ቦታ ላይም እንደዛው የፕሬዝዳንትነት ምርጫ ቅስቀሳ ስታደርግ የነበረውና እሱም ትምህርት ቤት ውስጥ እጽ በማዘዋወራቸው ምክንያት ከዚህ ውድድር ለመጨረሻ ጊዜ እንደተሰናበቱ ይነገረዋል። ኬቲ ሊያናግራት ፈልጎ ቢሆንም ነገር ግን ክላስ አልመጣችም ነበር። እያዘነም ነገሮች ተገልባብጦበት ወደ ቤት ይሄዳል። እቤት ሲደርስ ግን ጓደኛው ጂም እሱ ቤት እየጠበቀው ነበርና ይቅርታ እንዲያደርግለት ይጠይቀዋል። ነገር ግን ነገሮችን በአንድ ምሽት ብቻ እንዳለበሩ አድርጎ ስላዘበራረቀ ፈጽሞ ይቅርታ ሊያደርግለት እንደማይችል ነግሮት ወደ ቤት ይገባል። ለኬቲም ቴክስት ሲያደርግላት ኬቲ ካሁን በኋላ ከእሱ ጋር መገናኘት እንደማትፈልግና ቲፍ እምቢ ስላለችው ከእሷ ጋር መሆን እንደጀመረ እንዳወቀች ትነግረዋለች። በነጋታው ጠዋት ሉና በራቸው ፊት ለፊት ቁጭ ብላ ተጠብቀውና ታገኘዋለች። እሷም ለጂም ይቅርታ እንዲያደርግለትና ሁሉንም ነገር ፈልጎ እንዳላደረገ ግልጽ ስለሆነ በይቅርታ መፍታት እንዳለባቸው ትነግረዋለች። እናም ሆምካሚንግ ፓርቲ ስለደረሰ እዛ እንደሚሄዱ ትነግረዋለች። ነገር ግን እሱ እዛ መሄድ እንደማይፈልግ ይነግራታል። ነገር ግን ሉና ባለፈውም የቻክ መኪና እንዲቃጠል ያደረገችው እሷና ጓደኛው ጂም አንድ ላይ በመሆን ተባብሮ እንደሆነና በሁሉም ነገር ጓደኞቹ ሊረዱት እንደሚፈልጉ ትነግረዋለች። በዚህም ሰዓት በሀሳቧ ይስማማና ወደ ፓርቲው ይሄዳሉ። ሲድም ኬቲን ያገኛትና ይቅርታ ሊጠይቃት ቢልም ፈጽሞ እንደማትቀበለው ትነግረዋለች። ሲድም በህይወቱ ለመጀመሪያ ጊዜ ያፈቀራት ብቸኛ ሴት እሷ እንደሆነችና ከልቡ እንደወደዳት ከቲፍም ጋር የነበረው ጉዳይ የልጅነትና የአይን ፍቅር ብቻ እንደሆነ እየነገራት ይቅርታ አደረገችለትም አላደረገችለትም አሁን መቶ ቻክ ሊገለው ስለሆነ እንደሚሰናበታት እየነገራት ዞር ሲል ወዲያውኑ ቻክ ይመጣና እሱን መምታት ይጀምራል። በዚህም ምክንያት ሲድ ራሱን ከሳተበት ሲነቃ ሆስፒታል ውስጥ ሆኖ ራሱን ያገኛል። አብሮት የነበረውም ጂም ነገሩን እያስረዳው ልክ ቻክ መጥቶ አንተን እንደመታ እኔ ከጀርባ ሄጄ ለአንተ ተደርቤ እየደበደብኩት ነበር። ልክ ተነስቶ ሊመታኝ ሲል ሉናም ለእኔ ተደርባ እሱን መምታት ይጀመርን። ኤሪክም በስካር መንፈስ ሆኖ ከአባቱ ጋር በመጣላት ይጨቃጨቁና ከአባቱ ጋር ይደባደባል። እንዲህ እያለ ሁሉም መበቀል የሚፈልገውን ሰው መደባደብ ይጀምርና ፕሮግራሙ ወደ ብጥብጥ ይቀየራል። እኔና ሉናም እንደምንም ቻክን ደብድበን ራሱን እስኪ ስታስወድቀ ነው ነበር የተፈጠረው ነገር በአጭሩ ይሄ ነው እያለ ይነግረውና ወደ ውጭ ሲወጡ ፓርቲው ላይ የነበሩት ተማሪዎች እንዳለ በመጎዳታቸው ምክንያት ሆስፒታል ውስጥ ወረፋ እየጠበቁ ነው። በስተመጨረሻም ሉናና ጂምም በመሃላቸው የነበረውን የፍቅር ስሜት ግልጽ አድርገው በማውጣት ሁለቱም እየተሳሳሙ እናያለን። ቻክ እጅግ በጣም ተጎድቶ አልጋው ላይ ተኝቷል። ተማሪዎችም ሲድ በህይወት እንዳለ ተመልክተው ይገረማሉ። ቻክ ፎክሮ የነበረው ነገር እንዳልተሳካና ከቻክ ይልቅ ምንም የማይፎክረው ሲድ እጅግ በጣም ጎበዝና ጀግና እንደሆነ መናገር ሲጀምሩ ኬቲ ትመለከተውና ወደ እሱ ትሄዳለች። እነሱም ከአሁን በኋላ ፍቅራቸውን እንደ አዲስ ምዕራፍ እንዲጀምሩ ይነጋገሩና በዚህ ሲስማሙ እያየን ፊልሙ በዚህ ይጠናቀቃል። ተመልካቾች ፊልሙን እንደወደዳችሁትና አሪፍ ቆይታ እንደነበረን ተስፋ አድርጋለሁ። ያላችሁን ሐሳብና አስተያየት በኮሜንት እያስቀመጣችሁልኝ አዳዲሶች ሰብስክራይብ፣ ይሄንን ቪዲዮ ሁላችንም ላይክ እናደርጋለን። በቀጣይ እስከምንገናኝ ሰላም።